ይህን ነው አሁን እዚህ ሰዓት ላይ በቃ ይህን ነው አሁን እያለቀ እያለቀ ሲል ይህም መክፈት ነው የሚያስጠላው። በፊት ለመትረፍ ያለ ሰዓት ነበር የሚጨንቅ። ቀጥታ ስክሪን ላይ ብታዩት ነበር ደስ የሚል። ድምፃችሁን ሰጥታችሁኛል፣ እንድናገር ፈቅዳችኋል። ያው ድምፃችሁ ከፕሮዲሰሮቼ ቀጥታ ወደ እኔ ነው የመጣው። ማንም እዚህ ውስጥ ያለውን የሚያውቅ የለም። ተወዳዳሪዎች ባላችሁበት ያው ተመልካቾቻችን፣ ደግሞ አዲስ ወደ መጨረሻ ሰዓቱ ላይ ደርሷል። ዛሬ ሁለት ተወዳዳሪዎችን ወደፊት እናሳልፋለን። ሁለቱ ለመትረፍ ይደርሳሉ። በዳኞች በአብላጫ ድምፅ ደግሞ ሶስተኛ ሰው አድርገን በኤ ቡድን ውስጥ ለቀጣይ ለበዓል ቀን ላይ ለሚደረገው ውድድር ሶስት ሰዎች ከኤ ያልፋሉ። ዛሬ እነማንን ነው ያሳልፋችሁት? የበዓል ቀን አብረውን የሚቆዩትስ እነማን ናቸው? ድምፃችሁን እናገራለን። ደግሞ አዲስ እንግዲህ በቀጣይ ምዕራፍ የበዓል ቀን በሚያዘጋጀው ልዩ የላይቭ ቀጥታ ስርጭት ሰዓት ላይ ማናችሁም ደግሞ አዲስን ሳትከታተሉ እንዳታልፉ። የዛሬው በእናንተ ድምፅ አሁን የምጠራው ድምፅ አንደኛ ሁለተኛ የሚባል ድምፅ የለውም። ለእናንተም ለመንገር ያክል ቀጥታ አብላጫ ድምፅና ከአራቱ ደግሞ እየቀነሰ የሚመጣ ድምፅን በመቁጠር እንጂ አንደኛና ሁለተኛ የለውም። ራንደም የተጻፈ ነው መጨረሻ ድምፅና መጀመሪያ ድምፅ በሚለው ነው። አንዱ የመጀመሪያውን ድምፅ ጠራለው፣ መጨረሻ ያገኘውንም እንደዛው ጠራለው። ለምን እኔ ከታችኛው ነው ደስ ያለኝ? ከላይ ከመሀል አይደለ? የመጀመሪያ ከፍተኛ ድምፅ አግኝቶ ወደ ቀጣይ ውድድር ያለፈው አብርሃም ሄይሩ። እንኳን ደስ አለ አብርሽ። እንደገና መጨረሻ ድምፅ ያገኘውን ነው የምጠራው። ዛሬ አራት ተወዳዳሪዎች ነው ያለውን። ከአራቱ ሁለቱ በእናንተ ቀጥታ ድምፅ የሚያልፍ ነው። የመጨረሻውን ድምፅ ያገኘው እንግዳ ሰው መጨረሻውን ድምፅ ያገኘው እኔ ነኝ። አምስተኛውን ድምፅ አራተኛውን ልጥራ። አብርሃም ሸዋን ለመትረፍ ይቆየናል። አብርሃምን ለመትረፍ እናቆያለን። ሁለት ሰዎች ቀርተውናል። ማንን ነው በቀጥታ ያሳለፋችሁት? ሁለቱ ለመትረፍ ይቆዩናል። ሁለቱን በቀጥታ እናሳልፋለን። በሁለተኛውን ድምፅ አግኝቶ በቀጥታ ለቀጣይ ውድድር ያለፈው እንግዲህ ደግሞ አዲስ እየተዘጋጀ የሚቀርብላችሁ በአዲሱ አልታ ቴሌቪዥን ብቻ ነው። ሁሌም ከዚህ በኋላ በሚኖሩን የቀጥታ ስርጭታችን ሁሌም እሁድ ከ9 ሰዓት እስከ 12 ሰዓት አብራችሁን ቆዩ ላለው ይህንን ፕሮግራም ሁሌም እንደደመቀ አብሮን የሚቆየው ምርጡ አድዋ ባንድ ሁሌም አብሮን አለ። ይህን ፕሮግራም ከባክስቴጅም ከፊት ለፊትም ሆኜ እንደዚህ ውጤት ለእናንተ የምነግራችሁ እኔ እንግዳ ሰው ሀብቴ ነኝ። ተወዳዳሪ ኮቾቻችን ያሬድ ነጉ፣ እግቱና የሺ እንደዚሁ በፍጥጫ ውስጥ አብረውን ይቆያሉ። ሁለተኛውን ልጅ ስጠራ ማቲያስ ደር ማቲያስ ደር ዮሐንስ ወርቁና አብርሃም ሸዋንቅጣው ዛሬ ለመትረፍ አንዳንድ ከባንድ ውጭ በድምፃቸው ይቆዩናል። መሸጋገሪያ ተመልክተን እንመለሳለን። ውጤቱን እዛ ላይ ስክሪን ላይ እንደምታዩት ይሆናል። አብርሃምና ዮሐንስ ስቴጅ ላይ ቦታ ትይዙልኝ ያላችሁ። ተመልካቾቻችን የደሞ አዲስ ከብዙ የድምፅ ተስጦ ውድድሮች ውስጥ ምናልባት ለየት የሚያደርገው ደሞ አዲስ ላይ ሁሌም ይሄ ሰው በተረፈ ኖሮ የሚባል ቁጭት በማንም ውስጥ እንዳይኖር ለመትረፍ የሚባል ሕግ አለን። ስለዚህ ዛሬ ካሉን ሁለት ተወዳዳሪዎች አንዱን እንመልሳለን ማለት ነው። ያ የሚሆነው በዳኞች አብላጫ ድምፅ ነው። ስለዚህ ሁለቱም አሁን ያሉት የሺ ልጆች ናቸው። የሺዋ
የነሱን እገዛ ሳልፈልግ እኔ ውሳኔ መስጠት እችላለሁ። በቅድሚያ ህግ አንጥስም ህጉ ሁሌ በሁሉም ላይ ተፈጻሚ ነው የሚሆነው። ምናልባት በዚህ ቀን ልጁንም የሚያባረረና ብቻውን የቀረሰውም ካለ ኮንቨርሳይድ አስተያየት ይሰጣል። ግን በሚያቀርቡት ስራ ላይ ግን መንገር የምትችው ነገር ካለ መንገር ፈቅደልሻለሁ። እኔ ግን ሌላኛው ጥያቄ አሁን የአንቺ ጥያቄ እንዳለ ሆኖ አሁን ለምሳሌ የአንዳችን እና የአንዳችን ቢሆን ወይ እኔ ወይ እሱ ወይ እሷ እንፈርዳለን። ውሳኔውን ስለኔ ተውት። እነሱ ያቅርቡና እንዴት አድርጋችሁ ውሳኔ እንደምትሰጡ እሰጣችኋለሁ በህጉ መሰረት። እኔ ደግሞ እያልኩ ያለሁት እኔ ማትረፍ የምፈልገውን ዞሮ ዞሮ በእኔ ነው ድምፅ የሚወሰነው መጨረሻ ላይ። እሱም የራሱን ድምፅ ሰጥቶ እሷም የራሷን ድምፅ ሰጥታ አብላጫ ድምፅ ስለሆነ ከሶስታችሁ መቼም ሁለት ሰው አንድ ሰው መምረጡ አይቀርም። በየትኛውም መንገድ ቅድሚያ ምርጫውን ላንቺ እንሰጥና ቀጥሎ ከእነሱ እንሰጣለን። አንዳቸው ሶሪ የአንቺ ልጆች ስለሆኑ ለእነሱ አንዳንድ እንሰጥና ከዛ በኋላ አንቺ ትዘጊዋለች። ኦልሬዲ በተዘዋዋሪ መንገድ እንደ ምርጫሽ መምጣቱ አይቀርም። እውነት ነው። ቀድሞ ከዘጉትም ኦልሬዲ አንቺ ጋር አይደርስም ማለት ነው። ምን ማለት ነው? አሁን ለምሳሌ ከሁለቱ ጀምሬ አንቺ ጋር የሚደርስ ከሆነና ሁለቱም አንድ አይነት ሰው ከመረጡ ሶስተኛው ድምፅ የአንቺ የብቻሽ ብቸኛ ነው የሚሆነው። ሁለቱ ድምፆች አይደሉ አንድን ሰው የሚያሳልፉት። ለመትረፍ ሁሌም አንድ ሰው በቀረልን የሚያሰኝ እንጂ ሌላ የተለየ ነገር የለውም። አንድ ሰው ከውድድሩ በቀረልክ ነው። በአንተ እንሂድ። ተግባባን አይደል? አሁን አንተ ብቀጥል አይደል? አይ የሺ ማውራት ከፈለግሽ ስለዚህ የሺ መጀመር ይችላሉ። ያው 16ኛ ዙራችን ነው እንዳልሽ እንጠይቅ። አንድ ደቂቃ ረፍት ማድረግ እንችላለን? ረፍት አድርገን መምጣት እንችላለን? ኦሬዲ ለመትረፍ ስለሆነ አንችልም። ቀጥታ ስርጭት ነው። እሺ ተመልካቾች፣ የሺ በጠየቀችው መሰረት ለእሷ ለአንዲት ደቂቃ ረፍት፣ ሁለቱም የእሷ ልጆች ስለሆኑ መንገድ የምትፈልገው ነገር አለ። ስለዚህ መሸጋገሪያውን ተመልክተን መልሰን እዚሁ ጋር እንገናኛለን። ሰላም ቆዩ። ተመልሰን መተናል። ውድ ደግሞ አዲስ ተመልካቾች፣ እንግዲህ ያው እንዳያችሁት ውድድር ነውና ማንም ሰው ጥያቄውን አቅርቦ የመጨረሻ ነገሩን መናገር ስላለበት ነው ይችን አንድ ደቂቃ የጠየቀችውን የሺን ጥያቄ የሰማሁት እና ያሟላሁት። በዚህ ውድድር እዚህ አዳራሽ ውስጥ ማንም ተጠያቂ የለም። ተጠያቂዎች እናንተ ተመልካቾች፣ እናንተና እናንተ ብቻ ናቸው። ምክንያቱም 100% ድምፅ የእናንተ የመጨረሻው ቀን አሸናፊውን የምትሸልሙትም የምትመርጡትም እናንተ ናችሁ እና እዚህ ያለው ተወዳዳሪ ነው። ምንም አይነት ጥያቄዎች ቢያቀርቡ በዚህ መልኩ እናስተናግዳለን። አሁን ለመትረፍ ሰዓት ላይ የቀሩትን ዮሐንስንና አብርሃምን ለመድረክ ጋብዛለን። ከማጀቢያ ሙዚቃ ውጪ በድምፃቸው አንዳንድ ተጠርላለች ደቂቃ ሙዚቃ ያቀርቡልን እና የዳኞች ውሳኔ ሰዓት እንግዲህ በመትረፍ ውሳኔ ዛሬ ሁለቱም የሺ ልጆች ናቸው። ሶስቱ ኮቾች አብላጫ ሁለት ድምፅ ያገኘው ሰው ወደ ቀጣይ ሶስተኛ ሆኖ ያልፋል ማለት ነው። እስቲ እንከታተል። ስቅም ትነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነውን ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር መቤቴ አይቆምንበት ቦታ ድቅን ይላል ፊቴ።
ላንቺ መረረኛ ላልኩ ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም ልፋቴ ላንቺው መረረኛ ላልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም በኩሪነት ስደክ ማቅም የተዛነኝ ካምነው በሽታዬ አልዳንኩም ገና ነኝ ዮቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜ ሻገልጋይ መለያየት ሞት ነው። እናመሰግናለን። ውድ ተመልካቾቻችን የመጨረሻውን ለመትረፍ ያለውን ውጤት ከመስጠታችን ወይም ከመወሰናችን በፊት ቅድም የነበራቸውን ውጤት ስክሪኑ ላይ እንድታዩ ፈልጋለሁ። እናንተ ደግሞ ያው እንግዲህ ተመልካቾቻችን በደሞ አዲስ ህግ ሁሌም ፕሮግራሙ በማለቂያው ሰዓት ቀዝቅዞ የሚያልቅ ሞቆ የሚጀምር የተለየ የድምጽ ተጽዕቶ ውድድር ነው። እናም በመጨረሻ ሰዓት ላይ ዮሐንስና አብርሃም ለመጨረሻ ለመትረፍ ላይ ደርሰዋል። ይሄንን የመጀመሪያ ድምጽ አስተያየቱን ከሶስቱ ኮቾች የመጀመሪያውን ድምጽ ማሰጠው በኔ ምርጫ ይሆናል። እሱም የመጀመሪያ ልጁን ከዚህ መድረክ ይዞ የወረደው እና የኮችነት ቦታውን የያዘውን የመጀመሪያውን ድምፅ ለያሬድ ሰጣል። ኑ አብርሽና ዮሐንስ ያው የሰዓት በጣም እንደብር ሰዓት ነው። እርግጠኛ ነኝ ያው የሺ ልጆቿን ራሷ መርጣ መጣል ፈልጋለችና የሺ እንዲሆንላት እንዲሳካላት እመኛለሁ። እኔም ነገ እንደዚህ አይነት ነገር ያጋጥመኛል እና በሷ የደረሰ በእኛ ይድረስ ነው ምሉ። እኔ አብርሃም ነው። አብርሃም ታንክ ዩ። ከጥሎ ደግሞ ግቱ ላንች ነው ሰጠው። እሺ፣ እኔ በዚህ አጋጣሚ መናገር የምፈልገው ሁለታችሁም ያለቀለት ብቃት እንዳላችሁ ታውቁታላችሁ። አሁን የቆማችሁበት ቦታ ውድድር ስለሆነና ጫና ስላለው ነው እንጂ ነፃ ሆናችሁ ስትዘፍኑ ስትጫወቱ እንዴት እንደሆነ ሁለታችሁም ታውቁታላችሁ። እኔ በዛሬው ፐርፎርማንስ የምመርጠው ሙሉ በሙሉ ዮሐንስ። ታንክ ዩ። እናመሰግናለን። ተመልካቾቻችን እንግዲህ በመጨረሻ አንድ ሰው ይቀረናል። የሁለቱን ድምፅ ሁለቱም አንዳንድ ድምፅ አግኝተዋል ከኮቾቻቸው። የመጨረሻውን ድምፅ ውሳኔ የምታበሰን ወይም የምታሰማን ራሷ የሺ ነች። ሙሉ ሰዓቱን የሺ ይሰጣለሁ። ኩራችሁን ቆዩ። ትንፋሽ መውሰድ ትችላለሽ። አዎ፣ ማለት ይሄ ስሜት እንዲሰማቸው ስላልፈለግኩ ነው። ሁለቱም እዛ ስሜት ላይ እንዲቆሙ ስላልፈለግኩ ነው። እኔ ራሴ የምመርጠውን አውቃለሁ፣ ቅድምም ቢሆን አሁንም ቢሆን። ግን አሁን የተፈጠረውን መድረክ ላይ ያለው ስሜት እንዲሰማቸው አልፈለግኩም። ማለት በቀላሉ እንዲሄዱ ነበር የፈለግኩት። እዚህ መድረክ ላይ ሁለቱም ደስ የማይል ስሜት ነው የተሰማቸው። በዚህ አጋጣሚ እያየሁት ነው ቪዲዮዎቹን። አሁን ሆኖ እየተላለፈ እያለ አየር ላይ ይወጣል
ከቅድም ጀምሮ እስካሁን የቀረቡ ፐርፎርማንሶች አየር ላይ ይወጣሉ እና በሚደንቅ ሁኔታ በቃ ከ 1.5k ምናምን በላይ ነው የሁለቱ ከአራቱ ሁላ የሁለቱ በጣም ከፍ ያለ ነው ምን ያህል እንደሚታዩ ግን ያ አይደለም ኢንተርኔት ላይ ወይም ደግሞ በጣም ሰዎች ሶሻል ሚዲያ ላይ ስለወደዳችኋቸው አይደለም ስራዬ ብላችሁ 89 70 ላይ ካልመረጣችኋቸው ያው የምትወዱትን ስራ አቀርበው ምን የመሰለ ድምጽ ያላችሁ ግን መትረፍ ላይ ይደርሳል ስለዚህ አሁንም እናገራለሁ ተመልካቾቻችን የደሞ አዲስ ተመልካቾቻችን ዋልታ አዲስ ለይሄንን ፕሮግራም መተከታተሉ ሲሪየስሊ በእናንተ እጅ ነው ያሉት እናንተ ናችሁ መጣል ማንሳት የምትችሉት መጨረሻው ላይ ከሁለቱ መምረጥ ነው እንጂ አሁን ለምሳሌ ሁለቱም አንድ ሰው ቢወስዱ በቃ እኔ ምድል የለኝም ያ ተሰናበትኩ ማለት ሶ ለወዳጆቼ ለአክባሪዎቼ ለሙዚቃ ወዳጆች በአጠቃላይ ለኢትዮጵያውያን 89-70 ላይ ሲሪየስ ሆናችሁ በትክክል ሙዚቃን እያላችሁ እንድትመርጡ ለሚቀጥሉት ሳምንታት በዚሁ አጋጣሚ እግረ መንገዴ ለመንገር ከዚህ በተረፈ ችግር የለም ማለት ሁለቱንም በቅርበት ሆኜ እኔ ቴክ ኬር አረጋችኋለሁ ለውድድሩ ግን ለውድድሩ በእድሜም በልምድም አቻ የሆናቸውን ዮሐንስን ነው የምመርጠው አብሮ እንዲቀጥል ያ ማለት ግን አብርሃም ሁሌም ከኔ ጋር አለ በሙዚቃ ህይወት ሁሌም አምዊዲ ካንተ ጋር ነኝ እሺ እሺ በቃ ሁሌ አንተ ከኔ ጋር አብርሽ ሚናገረው ነገር ካለ ደግሞ እድል ስጠው ተናገረው ነገር አለ ላስተያየቱ የሽዬ በጣም እናመሰግናለን እንግዲህ ውድ ተመልካቾቻችን ደሞ አዲስ በእንደዚህ አይነት ሁኔታ የዚህ ሳምንት በኤ የተወከሉ ልጆች አላፊዎችና የመጨረሻ ያሰናበትንበት ውድድር በዚህ ተጠናቋል ተመልካቾቻችን በሚቀጥለው ሳምንት በቢ የተወከሉት አራት ልጆች እንደዚህ አይነት ውድድር ላይ ይቀርባሉ ለበዓል 33 ከሁለቱም ምድብ ስድስቱም አንድ ላይ የሚቀርቡበት የበዓል ልዩ ዝግጅት ይኖረናል ደሞ አዲስ ከዚህ በኋላም የሚኖሩ ተወዳዳሪዎቻችን ዛሬ እንዳያያቸው ሁሉም አዳዲስ ነገሮችን ይዘው ይመጣሉና ሁሌም ከዋልታ ቴሌቪዥን ጋር ከደሞ አዲስ ጋር ቅዳም እሁድን ከ9 ሰዓት እስከ 12 ሰዓት አብራችሁ እንድትቆዩ ጋብዛለሁ ሳምንቱን መልካም ጊዜ እየተመኘው ታንክ ዩ ለዛሬው መልካም ጊዜ